የእስራኤልን መዳን እስራኤል ተስፋ የሆነውን እሱን ላቅፍ እድል አገኘው ተመስገን እድል አገኘው ስለዚህ ስናመሰግን የምናከብርበት አንዱ መንገድ ሐሳቤን ለሐሳብህ አስገዛለሁ ምኞቴን ለምኞትህ አስገዛለሁ ስለዚህ ደቃቃ ከሆነ ኑሯቸው እስረኛውን ጳውሎስን የሚደግፉ የፊልጵስዩስ ሰዎች ከዚያ ከእስር ቤት ሆኖ ሲጽፍላቸው እንዲህ አለ ይሄ ኮኔክሽን ወደ ሰው ነፍስ ውስጥ ገብቶ ስራ ይሰራል በያላስብ ይሄን አደራ ወስደህ አንተ ራስህ ቀጥለህ እንደሰራህ እንደምትሰራው ቃልለው እንጂ እንደሰራህ አላወቅኩም ክብር ለጌታ ይሁን አሜን የተከበራችሁ እግዚአብሔር ቤተሰቦች ቁጭ በሉና እግዚአብሔርን ቃል እንሰማለን ልናገር የፈለኩበት ርዕስ ያው የምስጋና ቀን ስለሆነ ምስጋናን ለመሰዋት ይነውና የቀረብ ነው የምስጋና መሰዋት ማቅረብ በሚል ርዕስ ነው የምናገረው ጥቂት ነገር ነው የምናገረው ሁላችሁ ይሄን አስተምራችኋል አካፍላችኋል ይኖራችሁበትም ነው ግን ምንም የምታውቁ ብትሆኑ ደግሜ ላሳስባችሁ ፈልጋለሁ ይላልና ሐዋርያው ጴጥሮስ በዚያ ስሜት ይሄንን ሐሳብ አካፍላችኋለሁ በነበረው ያምልኮ መንፈስ እንዳለ መከተል ነው መፈልገው እግዚአብሔር በመካከላችን እንዳለ ስለማምን አንዱ ዳጄ እንዲህ ብሎ መሰከረልኝ ውጭ አገር ነው የሚኖረው ቦታውን አልጠቅስም ሰውየውንም አልጠቅስም እንዲህ አለ እዚህ ሀገር የምትኖር ቢሆን ወይም እኛ የኖርንበት ያለውን ነገር ብነግርህ አለኝ ምንድነው ነገሩ አልኩት ሶስት ቃላቶች ያለማቋረጥ 24 ሰዓት መናገር አለብህ በጣም ተፈላጊ ቃላቶች ናቸው አለኝ ምንድናቸው አልኩት አንዱን ሲነግረኝ ወደ አማርኛ መልሼ ነው የምናገረው እባኮ ይቅርታ ያርጉልኝ ማለት አለብህ በእነሱ አጠራር ኤክስኪውዝ ሚ ማለት አለብህ ሁለተኛው ቃል በጣም ይቅርታ ማለት አለብህ አም ሶ ሶሪ አሶስተኛው ቃል አመሰግናለሁ ማለት አለብህ ቴንክ ዩ ማለት አለብህ አለ እስኪ እንደገና በለው አልኩት ናን እባኮ ይቅርታ ያርጉልኝ ነው የሚባለው ና ያ የማህበራዊ ህይወት ትስስር ነው መገለጫውም ነው በጣም ይቅርታ አመሰግናለሁ የሚል ነው ግርም ማለኝና የትኛው ቃል ነው የሚበዛው አልኩት ይሄ ሶስተኛው ነው አመሰግናለሁ የሚለው ነው አለ ቀኑ ሁሉ አልኩት አዎ ቀኑ ሁሉ ታንኪዩ ማለት አለብህ ሲያሳልፍ ታንኪዩ ሰላም ስለት ታንኪዩ ቢሮ በር ሲያንኳኳ ታንኪዩ ስጠይቀው ሲመልስልህ ታንኪዩ ህይወት ሁሉ እንደሱ ነው አለ ና የማህበረሰቡ መለኪያ ይሄ ነው አለ እና ወደኛው መለስ አልኩና እኛ ጋር የሚበዛው የትኛው ነው ብዬ ጠየቁ እሱን አላነሳም ማመስገን ማድነቅ ነው ማመስገን ከፍ ማድረግ ነው ማመስገን የተደረገለትን መረዳት ነው ማመስገን ምላሽ መስጠት ነው መጽሐፍ ቅዱስ ከምስጋና ጋር ተያይዞ የሚነገሩ ቃላቶች ብንቆጥር ከ200 በላይ ናቸው እንዲያው የአማርኛው መጽሐፍ ቅዱስ ትርጉማችን ብንመለከት የምስጋናው አገላለጥ በሶስት ቃላቶች ተገልጦና ያለን አንዱ አመስግኑት ማመስገን ምስጋና የሚሉ ቃላቶች እናገኛለን ሁሉንም ማሰባስበን
ጥናት ብናረግ ምስጋና ማመስገን አመስግኑት የሚለው ቃል ሶስት መሰረታዊ ሐሳቦችን እንደያዘ ከመጽሐፍ ቅዱስ መረዳት እንችላለን። እነዚህ 200 ቃላቶች ከዚያም በላይ ያሉትን በንከፋፍላቸው በየዘርፋቸው በንከፋፍላቸው የሚነግሩ ሶስት መሰረታዊ ነገር ነው። አንደኛው እግዚአብሔር ምስጋና የሚገባው አምላክ ከመሆኑ ጋር ተያይዘው ተጠቅሰው እናገኛቸዋለን። እግዚአብሔር ምስጋና የሚገባው አምላክ ነው። በትንሹ የመዝሙር 50 የመጨረሻውን ቃል ብትመለከቱ እንዲህ ይላል፣ ምስጋና የሚሰዋ እርሱ ምን ያደርገኛል? ያከብረኛል፣ ማዳኔንም በዚያ አሳየዋለሁ ይላል። እነዚህ ክፍሎች ሁለት ባህሪያት ደግሞ አላቸው። እግዚአብሔርን ስናመሰግን እነዚህን ሐሳቦች ስናጠና ውስጣቸው ሁለት ሐሳቦች አሉ። እነሱም ተጠቃለው። አንደኛው ሐሳብ እግዚአብሔር ስለ ማንነቱ የሚመሰገን አምላክ መሆኑን ያስረዱናል። ስለ ማንነቱ። ሁለተኛው እግዚአብሔር ስለ ሰራቸው ሥራዎች ለሰዎች ስላደረገው ለሕዝቡ ስላደረገው ለቅዱሳኑ ስላደረገው ነገር የሚናገሩ ናቸው። ና ሁለቱንም ሐሳቦች ሰብስበን ጥቅሶቹን ደግሞ እንደገና ብንመለከታቸው ማሳሰብ ያላቸው ሁሉም ሰው አማኝ ቢሆን አገልጋይ ቢሆን አህዛብ ቢሆን በግል ይሁን በህብረት በጉባኤ ቢሆን እግዚአብሔር እንዲመሰገን የሚጠይቁ ክፍሎች ናቸው። በምሳሌ ላስረዳ። አህዛብ ሁሉ አመስግኑት። አህዛብ ሁላችሁ እግዚአብሔርን አመስግኑ፣ ወገኖችም ሁሉ ያመስግኑት፣ ምሕረቱ በእኛ ላይ ጸንታለችና የእግዚአብሔር ዕውነት ከዘላለም ትኖራለችና ሃሌሉያ። አህዛብ ሁላችሁ እግዚአብሔርን አመስግኑት። ይሄ እግዚአብሔር የሚመሰገን አምላክ ነው። የእምነት ትስስሩ እናንተና እግዚአብሔር መካከል ታወቀም አልታወቀም፣ ተቀበላችሁም አልተቀበላችሁም፣ እግዚአብሔር የሚመሰገን አምላክ ነው። ስለዚህ አመስግኑት ይላል ዘማሪው። አህዛብ ብቻ አይደሉም፣ ቅድም እንደተናገርኩ ግለሰቡ ሁሉ በየህይወቱ በየግሉ እግዚአብሔርን አመስግነው ያመስግነው ሊያመሰግነው እንደሚገባ ይናገራል። ነፍሴ ሆይ እግዚአብሔርን ባርኪ። አቤቱ አምላኬ ሆይ አንተ እጅግ ታላቅ ነህ፣ ክብርህና ግርማህ ለበስክ። ብርሃንን እንደ ልብስ ለበስክ፣ ሰማይንም እንደ መጋረጃ ዘረጋህ። እልፍኙን በውሃ የሚሰራ ሰረገላውን ደመና የሚያደርግ በነፋስ ክንፍም የሚሄድ መላእክቱን መንፈስ የሚያደርግ አገልጋዮቹን የእሳት ነበልባል፣ ይህንን አምላክ ነፍሴ ሆይ ባርኪ። አገልጋዮች ሁሉ እግዚአብሔርን እንዲያመሰግኑ ሲጋበዙ እናያለን። መዝሙር 113 1 ላይ ሃሌሉያ፣ የእግዚአብሔር ባሪያዎች ሆይ አመስግኑ፣ የእግዚአብሔርንም ስም አመስግኑ ይላል። አህዛብ አመስግኑ፣ በግላችሁ አመስግኑ። አገልጋይ ነን ያላችሁ አንዱ ኃላፊነታችሁ እግዚአብሔርን ማመስገን ነውና አመስግኑ ብሎ ይነግረናል። ሃሌሉያ፣ እግዚአብሔርን ስም አመስግኑ። እናንተ እግዚአብሔር ባሪያዎች ሆይ አመስግኑት። በእግዚአብሔር ቤት ውስጥ በአምላካችን አደባባዮች የምትቆሙ እግዚአብሔር ቸር ነውና እግዚአብሔርን አመስግኑ፣ ለስሙ ዘምሩ፣ መልካም ነውና ተብሎ በመዝሙር 135 ተጽፏል። ባርኩት እግዚአብሔርን። ወደ አደባባዮቹ ከመጣችሁ የመጀመሪያውና የመጀመሪያው ኃላፊነታችሁ እግዚአብሔርን ማመስገን ነው። አመስግኑት። ቤቱ እግዚአብሔር የሚመሰገንበት ነው። አደባባዩ የእሱ ስም የሚዘከርበት የሚመሰገንበት የሚደነቅበት ነው። ስለዚህ እናንተ አገልጋዮች ይሄን አስቀድሙ። እግዚአብሔር የሚመሰገነው ስላደረገልን ነገርም ጭምር መሆኑን መጽሐፍ ቅዱስ ይናገራል።
ያው እንደምታውቁት እግዚአብሔር ከኛ ጋር የመሆኑ መንገድ መጽሐፍ ቅዱስ ይገልጠው በጣም በሰፊ መንገድ ገልጦታል። ሁሉ መሰብሰብና ማጠቃለል ያስቸግራል። ግን መዝሙረ ዳዊት መዝሙር 104 ላይ ስለ እግዚአብሔር ፈጣሪነትና ስለ እግዚአብሔር ፍጥረቱ ስለመመገቡ ሲናገር በጣም ያስደንቃል። አንተ የፍጥረታት ሁሉ አባት ነህ። እጅህን ትዘረጋለህ፣ ካንተ ይጠግባሉ። መንፈስህን ትመልሳለህ፣ ትሰጣለህ፣ ትመልሳለህ። ከዚያ ሕያዋን ሌላ ይሆናሉ፣ ሙታን ይሆናሉ። አንተ ነህ የፍጥረት መጋቢ። መንፈስህን ትልካለህ፣ ይሄ የደረቀውን የጠወለገውን በረሃ የሆነውን ፍጥረትን እንደገና መልኩ እንዲቀየር፣ ገጽታው እንዲቀየር፣ ልምላሜ እንዲሆን ታደርጋለህ። በመንፈስህ ስትሰበስበው ግን ሁሉ እንዳልነበረ ይሆናል። አንተ የፍጥረት መጋቢ ነህ ብሎ እግዚአብሔርን ያመሰግናል። እንደምታውቁት መዝሙር 90 ላይ የታወቀ ጥቅስ አለ። ስለ እግዚአብሔር ጠባቂነት አንስቶ የሚናገር በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ጠባቂ ነው እግዚአብሔር፣ ጠባቂ ነው፣ ይጠብቃል። እንግዲህ ጥበቃው በቦታ ማሰማራት ብቻም ሳይሆን እኛን ከሁኔታ ጋር ማስማማት፣ ሁኔታውን ከእኛ ጋር ማስማማት፣ መንገዱን እግዚአብሔራዊ ማድረግ፣ መንገዱን መንፈሳዊ ማድረግ፣ መንገዱን ሥጋዊ፣ ዓለማዊ፣ ምድራዊ ሳይሆን መንፈሳዊ ማድረግ፣ ቋንቋውን መንፈሳዊ ማድረግ፣ እግዚአብሔር እንደሚወደው ማድረግ፣ እንዲህ እያደረገ ይመራናል። ስለዚህ እግዚአብሔር ሊመሰገን ይገባዋል። ያው ዘማሪው በመዝሙር 23 ላይ ያነሳው ሁላችሁ የምታውቁት ጥቅስ አለ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በረፍት ውሃም ዘንድ ይመራኛል የተባለው መሪነቱን እና እግዚአብሔር የሕዝብ መሪ ነው። ይህንን ዘማሪው ሲዘምር ያው እንደምታውቁት እሱ ንጉሥ በሆነበት አውድ ነው። ያ እረኛ የሆነው የከብት እረኛ የነበረው የበግ እረኛ የነበረው ዳዊት የሕዝብ እረኛ ሲሆን ከዘመራቸው መዝሙሮች አንዱ ቀዳሚው ለእኔ ለሕዝብ እረኛው እረኛ እግዚአብሔር ነው እና የምታመነው በሱ ነው። እሱ ያሰማራኛል፣ እሱ ይደግፈኛል፣ እሱ ከሞት ነፍሴን ይታደጋል፣ እሱ የሚያስፈልገኝን ይሰጠኛል ብሎ የእግዚአብሔርን ጠባቂነት መሰረት እያደረገ ይናገራል። አዲስ ኪዳን ስንመጣ ሐዋርያው ጳውሎስ በኤፌሶን ከግሪክ ፈላስፎች ጋር ሲነጋገር እንዲህ ብለዋል። ያው እናንተን ሳያችሁ እዚህ ከተማችሁ እዚህ መሰብሰቢያ ቦታችሁ ማዕከላችሁ ላይ የተጻፈው ጽሑፍ ለማይታወቅ አምላክ ይላል እና ይሄ የማይታወቅ አምላክ ማን እንደሆነ ነግራችኋለሁ ይልና የእናንተ ፈላስፎች ራሳቸው እኮ እንዲህ ብለው ተናግረዋል ስለ እውነተኛው አምላክ በእርሱ ሕያዋንን እንኖራለን እንንቀሳቀስማለን ብለዋል። እና የሚያኖረን የእንቅስቃሴያችን ዋስትና የሰላማችን ዋስትና ደግሞም አቅምና ጸጋ የሚሰጠን እሱ ነው፣ በሱ ነው የምንንቀሳቀሰው። እና ያ ማን እንደሆነ ማወቅ ከፈለጋችሁ ክርስቶስ በክርስቶስ በኩል የተገለጠው እውነተኛው እግዚአብሔር ነው ብሎ ሲናገር እናያለን። ስምዖን የቤተ መቅደስ አገልጋይ ሆኖ በተጠራበት ዘመን አንድ ብርቱ ጸሎት ነበረው እና ጸሎቱ ምንድን ነው? ያ ለሕዝብ እረኛ፣ ለሕዝብ አባት፣ ለሕዝብ መሪ ይሆናል። ለድነታቸው ሲባል እግዚአብሔር የሰጠው አንድያ ልጁ ክርስቶስ ይመጣል፣ መሲሁ። እባክህ ያ መሲህ ሲመጣ እስከዚያ ዘመኔ አያብቃ አይቋረጥ
ብሎ ጸልዩዋል ያ ዘመን እስኪመጣ እና ሉቃስ 2:28 ላይ ካቀረበ ምስጋና አንዱ በጣም ደስ የሚለኝ ቃል እንዲህ የሚል ነው እርሱ ደግሞ ተቀብሎ አቀፈው እግዚአብሔርን እየባረከ እንዲህ አለ ይለናል ብላቴናውን ኢየሱስን በእጆቹ በመቅደስ አቅፎ እንዲህ አለ ጌታ ሆይ አሁን እንደ ቃልህ ባረህን በሰላም ታሰናብተዋል ይህንን ቃል በአብዛኛው የምትሰሙት የስንብት ስርዓት ላይ ነው የቀብር ስነ ስርዓት ላይ ነው ግን እውነቱ ክፍሉ የሚነግረን የምስጋና ቃል ነው ይኸው አገኘሁት እኔም ዘመን አገኘሁ ጊዜ አገኘሁ ሞት አልቀደመኝም እጆች የሚን ክብሩን ህፃን የእስራኤል መዳን እስራኤል ተስፋ የሆነውን እሱን ላቅፍ እድል አገኘሁ ተመስገን እድል አገኘሁ ስለዚህ እዚው ላይ አመስግኜ ልሰብሰብ የጨከኑ አመስጋኞች እንዲህ ያመሰግናሉ አይኖቼ በሰው ሁሉ ፊት ያዘጋጀውን ማዳንህን አይተዋልና አሰናብተኝ ይበቃኛል ይሄ የተስፋ መቁረጥ ሳይሆን የምስጋና የእግዚአብሔርን በረከት የመቀበል የእግዚአብሔር በረከት በእቅፍ ውስጥ የመግባት የምስጋና ጸሎት ነው ሁለተኛው ሐሳብ ምስጋና እግዚአብሔርን የማክበሪያ መንገድ ሆኖ ተገልጧል ቀደም ብየዋለሁ እግዚአብሔርን የማክበሪያ መንገድ ነው ምስጋና የሚሰዋ እሱ ያከብረኛል እግዚአብሔርን ማዳን ለርሱ ማሳይበት መንገድ ከዚያ አለ ብሎ ይነግረናል እና እግዚአብሔር ስናመሰግን የምናከብርበት አንዱ መንገድ ምስጋና ነው የምስጋናችን መገለጫ እውቅና መስጠት ነው የምስጋናችን መገለጫ ለሱ ኃይልና ስልጣን መሸነፍ ነው የምስጋናችን መቋጫ እሱ የሚፈልገውን ነገር ሰምቶ ማረግ ነው መንበርከክ መሸነፍ ነው ሐሳቤን ለሐሳብህ አስገዛለሁ ምኞቴን ለምኞትህ አስገዛለሁ ብሎ እውቅና መስጠት ነው ብዙ ከኛ የሚበልጡ እውቅና የሰጠናቸው በምስጋና ሳይሆን በፍርሃት የተገዛንላቸው ብዙዎች አሉ አንድ ቀን እንዲሆኛለሁ የተማርኩበት ትምህርት ቤት በተማሪዎች ንቅናቄ ይታወቃል ፖለቲካዊ ንቅናቄ ስም አልጠቅስም ግን ክፍል ውስጥ ያለን ደወል ተደወለና ወደ አዳራሽ ግቡ ተባል ናሁ መምህራንም ያውቃሉ ማስተማራቸውን ትተው ወደ አዳራሽ ስንገባ ተማሪ ሁሉ ግጥም ብሎ ገብቷል እኔ የመጨረሻው አይደለም ከኋላ ሌላ ሰው ስላለ ግን እየገባሁ ነው እና አዳራሹ በር ላይ የር ኮሪደር ላይ ስደርስ 10 ብር ወድቃ አገኘው እና ደስ አለኝ እና ያው ተረቱም ያግዘኛል የወደቀን አይተ እለፍ አይደል አዎ ይገባቸዋል ስለዚህ አነሳውና ኪሴ አድርጌ ወደ አዳራሽ መሄድ ጀመርኩ እና ወገኖቼ የገረመኝ ነገር ያቺ 10 ብር ኪሴ ስትገባ መገለጥ ሆነልኝ በደንብ ስሙኝ መገለጥ ነው ሆነልኝ ያኔ ጌታን አውቃለሁ ግን ብዙም ተንካራ አልነበርኩም ግን መገለጡ መንፈሳዊ አይደለም ደስ አለኝ እና ወደ ሰፈር ሄጂ ሸራጫማ እንደ ዛሬው ርካሽ አልነበረም ያኔ ውድ ነው 2 ብር 50 ነው የሚሸጠው ዛሬ እናንተ እናኔ ኮንቨርስ ኦል ስታር ብለን የምንጠራው እዚሁኛ ሀገር የኢትዮጵያ ሸራና ፕላስቲክ አክሲዮን ማህበር ያመርተው ነበር እሱን ጫማ እዚሁ ሀገር ከነብይታው እንግዲህ እሱን ለማወቅ ወደ ኋላ መሄድ ያስፈልጋል እና እሱን ጫማ ገዛው ካልሲ በ75 ሳንቲም ገዛው አደረኩ
እና ጓደኞቼ መሐከል በቃ ተንቀባረርኩ ደስ አለኝ እና እነሱም ዲያሉ አያሌው አያሌው አሉ ደስ አለኝ እና በጣም ኔም ደሞ ኮራሁባቸው ማለት ኩርት ያልኩባቸው እዚያ ውስጥ እዚያ መገለጥ ውስጥ ይያለው አንድ ወፍራም ድምጽ እንዲያለኝ ያነሳ ሆን ቁጭ አርጋለኝ እና በእውነት ዘወር ስል በከኔ አቅም ያኔ እንዳሁኑ ቀጭን አልነበርኩ ወፍራም ነበርኩ እና ጎረምሳ ነው ያነሳሁን ቁጭ አርግ እና ቁጭ አደረኩ እና ምንድን ነው የሆነው ለድምፁ ለኃይሉ ተሸነፍኩ እና ብሯን ከኪሴ ሳውጣት ያ ሁሉ ራይ ያ ሁሉ ፉከራ ያ ሁሉ መዘነጥ ያ ሁሉ ወዳጅ አጠገብ ያለ ብር ለካ በሐሳቤ ነው እና 10 ብር ያገዘኝ ሐሳብ ተንቺ እንዳይመስላችሁ በእውነት በአካል ነው ያለሁት በነቃምሮ ነው ያለሁት ግን ያ ውስጥ የገባው ነገር አንድ ነገር አሳሰበኝ እና ቢኖረኝ ምን ልሆን እንደምችል አስቡ ግን ትኩረቴ ምንድነው ያነሳሁን ቁጭ አድርጌ የሚለው ድምጽ እንድገዛ አረገኝ አሃ አንተ ነህ አሃ ወፍራም ነህ አሃ አልችልህም አሃ ልትመታኝ ትችላለህ አሃ እሺ ምስጋናን ለእግዚአብሔር ስንሰዋ ለእርሱ እውቅና እንሰጣለን ለኃይሉ ለአመራሩ ለአስተዳደሩ ለአገዛዙ እውቅና እንሰጣለን በፍቅር እውቅና እንሰጣለን ለዚህ ነው ያከብረኛል የሚለው ለዚህ ነው ምስጋናችን የእግዚአብሔር ማዳን ኃይል ይገለጥበታል እንደሱ ነው የተሰራው እግዚአብሔር ማመስገን እንደዚሁ ነው ዓላማው እንደዚሁ ነው ውስጡ ውጭም እንደዚሁ ነው አደራረጉም እንደዚሁ ነው ሁለተኛ ዜና ምዕራፍ 7 ቁጥር 1 ላይ ብትመለከቱ ንጉሱ ሰለሞን መቅደሱን ሰርቶ በጨረሰ ጊዜ መጨረሻውን ጸሎት በጉባኤ ፊት ሲጸልይ የሆነውን ነገር ነው የሚነግረን ሰለሞን ጸሎቱን በፈጸመ ጊዜ እሳት ከሰማይ ወርዶ የሚቃጠለው መስዋዕትና ሌላ መስዋዕት በላ የእግዚአብሔርም ክብር ምን ሆነ ይላል ቤቱን ሞላው ይሄን ቤት እንድሰራ ያገስከኝ አንተ ነህ ይሄ ቤት ተሰራ እዚህ ትመለካለህ እዚህ ትመሰገናለህ ህዝቦች ይመጣሉ ወደዚህ ቤት መጥተው ይጸልያሉ በዚህ ቤት ይጸልያሉ ከያሉበት ይጸልያሉ ስለሚያስፈልገው ነገር ይጸልያሉ አንተን ያሰቡ ይጸልያሉ ስለምህረት ይጸልያሉ ትሰማለህ እግዚአብሔር ሆይ ስለዚህ መቅደስ እናመሰግናለን ባለ ጊዜ ክብሩ ቤቱን ሞላው ምስጋና የመለኮትን ኃይል ማስለቀቂያ መንገድ ነው ምስጋና የእግዚአብሔር ክብር በእግዚአብሔር ማደሪያ እንዲሞላ የሚያደርግ ነው የሚያመሰግኑ ሰዎች ባሉበት ስፍራ ሁሉ የእግዚአብሔር ኃይል አብሮ ስላለ ነው ይሄንን ሐሳብ ሁለተኛ ዜና ምዕራፍ 5 ቁጥር 13 ላይ እናገኛለን መለከቱን የሚነፉ መዘምራኑ በአንድነት ሆነው እግዚአብሔርን እያመሰገኑና እያከበሩ እግዚአብሔር ቸር ነውና ምህረቱ ለዘላለም ነውና እግዚአብሔርን አመስግኑ እያሉ በአንድ ቃል ድምጻቸውን ላይ ከፍ አድርገው በመለከትና በጸናጽል በዜማ መቃ ሁሉ እግዚአብሔርን ባመሰገኑ ጊዜ ደመናው የእግዚአብሔርን ቤት ሞላው መዘምራኑ ቆመው ቸር ነውና ሲሉት ደመናው የክብር ደመናው ቤቱን ሞላው እነሱም በጌጠኛ ልብሳቸው ሳይሆን በከደመና በወጣው ክብር ተሸፈኑ በዚያ ተከደኑ የእግዚአብሔር መሆናቸው ታወቀ የሚዘምሩት ለአምላክ መሆኑ ታወቀ ለፕሮግራም ማሳካት አይደለም ባለሙያዎች ስለሆኑ አይደለም ሙዚቀኞች ስለሆኑ አይደለም ግን የሚጠራው እግዚአብሔር ስለሆነ አንተ ቸር ነህ ቸርነት ለዘላለም ነው ባሉ ጊዜ እግዚአብሔር ክብሩን በመካከላቸው ገለጠ እና
ምስጋና የእግዚአብሔርን ክብር ያመጣል። አመስጋኝ አመስጋኝ ያለ መሆን የመንፈሳዊ ህይወት ዝቅጠት መገለጫ ነው። በረምስው አመስጋኝ ያለ መሆን የመንፈሳዊ ዝቅጠት የህይወት ዝቅጠት መገለጫ ነው። ወዳጄ መግቢያው ላይ እንደነገርኳችሁ እዚህ ሀገር ስትኖር እባክህ ቢመችህም ባይመችህም thank you በል አለኝ። እውነት አዎ thank you ነው የሚባለው። ማለት እንዲሁ ዝም ብሎ አዎ እንዲሁ ዝም ብሎ thank you ይባላል። ለምንድን ነው አልኩ። በቃ ሰው አመስጋኝ ነው አለኝ። አለማመስገን ወገኖቼ የህይወት ዝቅጠት መገለጫ ነው። ምክንያቱም የማያመሰግን ሰው የሚያማርር ሰው ይሆናል። የማያመሰግን ሰው በራሱ አቅምና ጉልበት እንደቆመ ሆኖ ነው የሚታየው። የማያመሰግን ሰው ተስፋም ያደረገው የሌለው ይሆናል። ተስፋም ካደረገ ራሱንና በዙሪያ ያለውን ይሆናል። የሚያመሰግን ሰው ግን እንዲህ ይላል፣ አዎ ተስፋም ማድረገው አንተን ነው፣ አዎ አንተ ከኔ የበላይ ነህ ይላል። ባንተ ዘንድ እኔ የምፈልገው ሁሉ ነገር አለ ብሎ ዕውቅና ይሰጣል። ትሁት ይሆናል። ልቦናው መንፈሱ ወደ ትዕቢት አይሄድም። ይህንን ሐሳብ የሚያጠናክርልኝ ሐሳብ ከሉቃስ 17 ወስጃለሁና ያው 10 ለምጻሞች መጥተው 10ሩም ተፈውሰው ለካህን ራሳቸውን እንዲያሳዩ ጌታ ተናገረ። ሉቃስ 17:15 እንዲህ ይላል፣ እነሆም ሲሄዱ ከነርሱ አንዱ እንደተፈወሰ ባየ ጊዜ በታላቅ ድምጽ እግዚአብሔርን እያመሰገነ ተመለሰ። እያመሰገነውም በእግሩ ፊት በግንባሩ ወድቆ ወደቀ። እሱም ሳምራዊ ነበረ። ምስጢሩ ይሄ ነው። ፈዋሹ አይሁዳዊ ነው። ታውቃላችሁ አይሁዳዊና ሰማራውያን ያው የቆየ አለመተማመን ግጭት አለ፣ ልዩነት አለ። ናጌታም በዮሐንስ 4 ላይ ወደ ሰማርያ ሊያልፍ ግድ ሆነበት ተብሎ ተጽፏል። ሰማራውያን በኋላ ላይ የኢየሱስ ክርስቶስ መሲህ መሆኑን ሲያውቁ እባክህ እኛ ጋር ቆይ ብለውታል። ከክርስቶስ የምስራች ሥራ በኋላ ሰማራውያን አይሁዳውያንን አያደንቁም። ግን ይሄ ለምጻም ግን እንዲህ አለ፣ መጥቶ እግሩ ላይ ወድቆ thank you አለ። አመሰግናለሁ ሰግድልሃለሁ አለ። እውቅና ሰጠው። ተስፋ አድርግሃለሁ አለ። ለኔ ይሄው ትርጉም አንተ ነህ አለ። ሳምራዊ ነበረ። ሳምራውያን ራሳቸውን አግዛፊ፣ የራሳቸውን ታሪክ ከፍ አድራጊ። ሳምራውያን በነሱና በነሱ ሰርክል ብቻ እንጂ አይሁዳውያንን የማስተናገድ የመርዳት የማገዝ ፍላጎት የላቸው። እንዲያውም እርስ በርስ ጥላቻቸው ከፍ ያለ መሆኑን የሚገልጡ መጽሐፍ ቅዱሳዊ ማስረጃዎች አሉ። እነሱን አላነሳም። ግን ይሄ ሰው ኢየሱስ እግር ስር ወድቆ ሰገደለት፣ አመሰገነው። ግን እዚያው ክፍል ላይ እንዲህ የሚል ቃል አለ፣ 9ኙ የት አሉ? አመስጋኝ የማይሆን ሰው አንዳንድ ጊዜ ይፈጠራል። አንዳንድ ጊዜ ሰው የተደረገለትን ብቻ አስቦ ይሄዳል። ተመልሶ አመሰግናለሁ አይልም። 9ኙ የት አሉ? አልተደረገላቸውም እንዴ? አልተፈወሱም እንዴ? ተፈውሰዋል። ግን ተመልሰው መጥተው ለፈዋሹ እናመሰግንሃለን አላሉትም። ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 2 ላይ የመጨረሻውን ዘመን ማህበረሰብ የሃይማኖት ማህበረሰብ መልክ ሲገልጥ እንዲህ ብሎ ነው ያስቀመጠው፣
በመጨረሻው ዘመን ያው ሉቃስ መሬት መንቀጥቀጥ ከዋክብት መውደቅ ማቴዎስ ምሱን ያነሳል ጦርነት ይላል ጳውሎስ ግን እርሱ ብቻ አይደለም የማህበረሰብ ህይወት ቀውስም አለ የዘመን መጨረሻ አንዱ መገለጫ የማህበረሰብ ህይወት ቀውስ ነው እና ቀውሶቹ በሶስት ሐሳቦች ዙሪያ አሉ አንዱ ራስ ወዳድ ነው ሁለተኛው ምቾት ወዳድነት ነው ሶስተኛው ገንዘብ ወዳድነት ነው እና እንዲህ ይላል ሰዎች ቁጥር 2 ላይ ሰዎች ራሳቸውን የሚወዱ ይሆናሉ ገንዘብን የሚወዱ ትምክህተኞች ትዕቢተኞች ተሳዳቢዎች ለወላጆቻቸው የማይታዘዙ ይልና የማያመሰግኑ አንዱ ወዳጅ ጋር ልብስ ለማሳጠብ ወደ ላውንደሪ ልብስ ማጠቢያ ቤት ይሄድን ከመኪና ልብሳችን ይዘን ልንወጣ ስንል በመስኮት አንድ ምጽዋት ፈላጊ ጋሼ ስለ እግዚአብሔር ብሎ ጠየቀው ናሄም ወዳጄ እየሰማሁት ነው በትህትና እግዚአብሔር ይስጥህ አለ እና እንዲህ አለ እኔ ጥቆማ አልፈለኩም አለ ሰምቼው አላቅም ይህን ቃል በፍጹም ሰምቼ አላቅም እና ወዳጄ ኮስተር ያለ ነው ስም አልጠራም ታውቁታላችሁ ግን እንዲህ አለ ብሎ ሳቀ እኔ ከልቤ ነው እግዚአብሔር ይስጥ እኔ አሁን አልቻልኩም እንጂ እግዚአብሔር ይድረስልህ ነው ያልኩት እኔ አሁን አልቻልኩም እግዚአብሔር ይስጥ ማለት እኔ አሁን አልቻልኩም ነው እጄ ላይ ባዶ ነው ግን የሁሉ ወዳጅ የሆነ እግዚአብሔር በሆነ መንገድ ይድረስልህ ማለቴ ነው በመልካምነት አይ ጥቆማ አልፈልኩም አንተ ስጠኝ አለ ወደ መጨረሻው ልምጣ ምስጋና የክርስቲያን ህይወታችን አንዱ መገለጫ ነው ምስጋና አመስጋኝነት ይኸው ነው አሁን ጠና እያልኩ ነው መሰለኝ እና ተቀብጬ ስነሳ thank you jesus ላለሁ ታኝቼ ስነሳ ከልቤ ነው አመሰግናለሁ በእውነት ስለዚህ ጣፋጭ እንቅልፍ ደከመይ ብዬ መጥቼ አልጋይ ላይ ስሆን ጭልጥ ያለ እንቅልፍ ወስደኝና ስነሳ ፍሬሽ ሆኝ ዋው thank you jesus ምክንያቱም ለመተኛት ፈልገው ያልቻሉ አሉ አሜን ተኝተው እንቅልፍ የራቃቸው አሉ እኔ በህይወት ያለው እንቅልፍ ርቆኛል ያው በራሴው ጥፋት እና ልጆቼ እንዲሁ ያላግባብ እንዲሁ አበሳጨኋቸውና ገረፍኳቸው ያው ይፈቀዳል እና ባለቤቴ ልክ አይደለም ብላ ወቀሰችኝ እና ቤት ስመጣ ደክሞኝ ነው የመጣሁት እውነት ለመናገርና እኔ ኃይል አግኝቼ ልጆቼን ገርፋለሁ ብዬም አላሰብኩም በእውነት ግን አንዳንድ ቀን ቄሶችም እንደዚህ ይሆናሉ ማለት አላልኩም በትህትና እናንተን አላልኩም የተከበራችሁ እና ባለቤቴ በአይኗ ጠቀስ አደረገችኝ ያው የባልና ሚስት ጥቅሻ እኛ ይገባናል ቋንቋ ያላገባችሁ አይገባችሁም ስለዚህ ተው አለችኝ ተው ሰከን በል ማለቷ ነው ያው ደግሞ ወንድ ስለሆን ያው ጉረኞች ነን አዝም ብለን ያው ምናሳየው ነገር አለ በቃ አልኩ ምን ሆነ ቤቱ ዝም ባለቤቴ ዝም ልጆቼም ዝም አላሰብኩም ቤቴ ዝም ይላል ብዬ አላሰብኩም በእውነት ዝም ይላል ብዬ አላሰብኩም ዝም በቃ ተዋ አዳሜ ባይናገር እኔ እተኛለሁ በየገባው አልጋ ውስጥና ሳረግ እንቅልፍ የለም ያድሮ የሚወስደኝ እንቅልፍ የለም በትራስ ብሸፍነው የለም እና ሌሊቱ እንዲሁ ነጋ እንቅልፍ ሳልተኛ ጠዋት ወደ ስራ ሲሄድ ሰላም ተባብለን ሄደናል አባቢ ይሉኝ የነበሩ ልጆች ዝግት አድርገውኝ ሄድን ማታ ሲመጡ አባቢ ደህና መሸ የሚሉኝ ማታም ዝግት ቤቱ ዝም እኔ ደግሞ ጌታ ረዳኝና ይቅርታ አልጠየኳቸው
የሚሉ ስላሉ ነው። እና ተናነቀኝ። እኔ ቄሱ ምን አገልጋዩ ልጆቼን ይቅርታ መጠይቅ ተናነቀኝ። አንድ ቀን አለፈ፣ ሁለት ቀን አለፈ፣ ይቅርታ ሳልጠይቅ። ሶስተኛው ቀን እነዚያው ምስኪን የተገረፉ ልጆቼ ወደ እኔ መጥተው አባቢ ደህና አደርክ አሉ። ከስራት ይፈቱኝ ማለት አሁን ቤቱ መናገር ጀመረ። ቤቱ እና ለካ ቤቴ ዝም ሊል አይገባም። ቤቱ ተናገረ። ግን የሆነውን ንገራቸው። ተመልሼም ታንኪዩ አላልኳቸውም።